ማድረግ አለብን የጨጓራ አሲድ በሚያንስበት ጊዜ እና በሚዛባ ምርምጃ እናቀርብላቸዋል አንደኛው ቀዳሚ እርምጃ ማለት ሲግሬት እና ለቃር እና እድሜ በገፋ ቁጥር መጠኑ እየወረደ ይሄዳል የምግብ አለመፈጨት ችግር ሲያጋግስ ካርቦሃይድሬትን ከፍተኛ የሆነ ካርቦሃይድሬትን ከፍተኛ የሆነ ዘውትሮ ከተጠቀሙ በቂ ነው ሌላውን የቀረውን እንግዲህ ቀዳሚ እርምጃ ደግሞ በቀጣይ ሲር መብዛት ነው ማለት ነው እስቲ ስለ ምግብ አለመፈጨት አሲድ ሚዛንን እናያለን ማለት ነው ሃይድሮክሎሪክ አሲድ በጨጓራ ውስጥ በሚገኝ እጤዎች ምግብ ከአፍ እስከ አንጀት በወጉ የማይፈጭበት ወቅት አሞሚላ አልፎ አልፎ ብቻ አበሽ ቁንዶ በርበሬ ፓፓያ ና አናናስ ከቻለ የአሲድ ማነስ ነው ማለት ነው ግን እንደዛ አርገን ችግሩ ከተባባሰላል በሌላ በኩል ቃር በምግብ አለመፈጨት ሳቢያ ይከሰታል እንዲሁም አንዳንድ ምግቦች ከጨጓራ አቅም በላይ መሆን ኢንቶላ ሰላም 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 ጤና ይስጥልን ውድ ዶክተር ለራሴ ቻናል ቤተሰቦችና እንዲሁም ደግሞ አዲስ ወደዚህ ቻናላችን የተቀላቀላችሁ እንግዲህ ለዚህ ቻናል አዲስ ቻናላችን በጣም የምትጠቀሙበት ቻናል ና አሪፍ ቻናል እንደሆነ እንነግራችኋለን ቻናላችን ብዙዎቹ እንደሚጠቅሙሉ እናንተ ይጠቅማል ብለን ተስፋ እናደርጋለን እንግዲህ ዛሬ አዲስ ርዕስ ይዘላችሁ መተናል ይሄ ርዕስ ደግሞ በብዙዎቻችሁ ጥያቄ መሰረት ነው እንዲቀርብላችሁ ስለጠየቃችሁን ነው የምናቀርብላችሁ እሱ ምንድ ነው የምግብ አለመፈጨት ነው ለዚህ ቻናል አዲስ ሆናችሁ ቻናልችን ሰብስክራይብ ያደርጋችሁ ቤተሰቡን የደቡል አምልክት ደግሞ አዳዲስ ቪዲዮ እንዲገባላችሁ አድርጉ ቪዲዮን እናንተ ካያችሁት በኋላ ሼር ያደርገቻችሁ ሌሎች እንዲጠቀሙበት አድርጉ ይጠቅማልና ሁሉም ሰው እንዲጠቀም አድርጉ ወደ ዛሬው ርዕስ እንገፋለን ማለት ነው የምግብ አለመፈጨት ወይም ደግሞ ዳይስፔሲያ የምንለው የምግብ አለመፈጨት የጨጓራ ወይም የአንጀ ቡክታ አሊያ ራሱን የቻለ የጤና ችግር ሊሆን ይችላል ምልክቶቹ ጋዝ የሆድ እቃ ህመም ጩኸት የሆድ መነፋት ማቅለሽለሽ ትውከት ና ከምግብ በኋላ የሚከሰት የመለብለብ ስሜት ናቸው አፍን ከፍቶ ምግብን ማላመጡ እየተመገቡ ማብራትና ምግብን ፈጠን ፈጠን እያሉ መዋጡ አየርን በብዛት ወደ ጨጓራ ስለሚያስገባ የመጨረሻ ውጤቱ የምግብ አለመፈጨት ይሆናል እየተመገቡ ፈሳሽን መጠጣት የጨጓራን ኤንዛይሞች ስለሚያቀጥናቸው ምግብ በወጉ እንዳይፈጭ ያደርጋል አንዳንድ ምግቦች እና መጠጦች የምግብ መፈጫ አካላትን ስለሚያውቁ የምግብ አለመፈጨትን ያስከትላሉ ስለዚህም አልኮል ቆምጣጤ ካይፌን ወይም ደግሞ ከቡና ከኮካ ከቸኮሌት ስብ እና ቀመም የበዛባቸው ምግቦች በምሳሌነት ይጠቀሳሉ ወይም ደግሞ በዋናነት ይነሳሉ የአንጀት መታተፍ የምግብ ከሆድ ጋር ወደ ደም አለመስረግ የጨጓራ አልሰር የቆሽት የጉበት እና የሃሞት የምግብ አለርጂ እንዲሁም አንዳንድ ምግቦች ከጨጓራ አቅም በላይ መሆን ኢንቶለራንስ ለምግብ አለመፈጨት መንስኤ ከሚሆኑት ምክንያቶች ጥቂቶቹ ናቸው ምግብ ከአፍ እስከ አንጀት በወጉ የማይፈጭበት ወቅት በአንጀት ውስጥ በመብላላት ወይም ደግሞ ፈርመንቴሽን ሃይድሮጂንን እና ካርቦን ዳይኦክሳይድን ይፈጥራል የአበባ እዝርትና ጥራጥሬዎች ኮምፕሌክስ ካርቦሃይድሬትን ከፍተኛ የሆነ ከፍተኛ የሆነ ደረጃ ስለሚያካብቱት በሆድ እቃ ውስጥ በቀላሉ ስለማይፈጩ የጨጓራ ጋዝ በመፍጠር ትርፍራፊ ምግብን ለአንጀት ባክቴሪያ በማቅረብ በጉል በኩል ጉልድ እርሻ አላቸው ማለት ነው ጭንቀትና ብስጭት የጨጓራና የአንጀት ተግባርን የሚቆጣጠረውን ስርዓተ ነርቭ ያውቃሉ። የምግብ ፈጪ ኢንዛይም ጉድለትም የሆድ እቃ ቀውስን ይፈጥራል በሌላ በኩል ቃር በምግብ አለመፈጨት ሳቢያ ይከሰታል ማለት ነው በምግብ አለመፈጨት ላይ ደግሞ ምን እናያለን የጨጓራ አሲድ ወይም ደግሞ የጨጓራ አሲድ ሚዛን እናያለን ማለት ነው ሃይድሮክሎሪክ አሲድ በጨጓራ ውስጥ በሚገኝ እጤዎች የሚመረት ሲሆን አያሌ የምግብ አይነቶች ለመፍጨት ያገለግላል የዚህ አሲድ መጠን ከተገቢ መጠን ዝቅ በሚልበት ወቅት የምግብ አለመፈጨት ይከሰታል ሃይድሮክሎሪክ አሲድ እድሜ በገፋ ቁጥር መጠኑ እየወረደ ይሄዳል የምግብ አለመፈጨት ችግር ሲያጋጥሙ አንድ የሾርባ ማንኪያ ቆምጣጤ ወይም የሎሚ ጭማቂ ይጠጡ በዚህ ብቻ የምግብ አለመፈጨት ችግሮ ከተወገደ ጨጓሮ ተጨማሪ አሲድ ይፈልጋል ማለት ነው ችግሮ ከተባባሰ ግን ተጨማሪ አሲድ አያስፈልጎትም ማለት ነው ምክንያቱም ተጨማሪ አሲድ ለጤናችን ጠንቅ ሊሆን ስለሚችል ማለት ነው የጨጓሮ አሲድ ሚዛን እንግዲህ እነዚህ ነው በቀላሉ ሊፈጭልን ካልቻለ ሎሚ ወይም ደግሞ ቆምጣጤን በቀላሉ በመጠጣት እንዲፈጭ ማድረግ እንችላለን እንደዛ አድርገን ምግቡ ሊፈጭልን ከቻለ የአሲድ ማነስ ነው ማለት ነው ግን እንደዛ አድርገን ችግሩ ከተባባሰብንና የምግብ መፈጨት ሂደቱ ካልተስተካከለ ደግሞ አሲድ አያስፈልገን ማሲር መብዛት ነው ማለት ነው እስቲ ስለ ምግብ አለመፈጨት ይሄን ያህል ምን እንደሆነ ምግብ አለመፈጨት ምን እንደሚያስፈልገና ብን በማድረግ እንደንት ደግሞ ቀዳሚ እርምጃዎቹን በሁለት ክፍል ነው ከፍለን የምናያቸው ለዛሬ አንዱን ቀዳሚ እርምጃ እናቀርብላቸዋል አንደኛው ቀዳሚ እርምጃ ለቃር እና ለሌሎችም የሆድ ብክታዎች ሁነኛ መድሃኒት ነው ጠዋት በባዶ ሆድ እና ማታ በመኝታ ሰዓት አንድ የቡና ሲኒ ፉት ይበሉ ስለ አዘገጃጀቱ አዋቂዎችን ይጠይቁ ምክንያቱም ብዙ ትላልቅ ሰዎች እንዴት እንደምንጠቀም ይነግሩናል ማለት ነው የእንስላል ፍሬዎች በአሲድ ለታወቀ ጨጓራ ይበጃሉ አስር ፍሬዎች ቆራርጠው ይዋጡ ወይም ይውቀጡና ምግቦ ላይ ይነስንሱ እነዚህ እንግዲህ ካሞሚላ አልፎ አልፎ ብቻ አብሽ ቁንዶ በርበሬ ፓፓየ እና አናናስ የምግብ አለመፈጨት ችግርን ያስወግዳሉ ከተጠቀሱት አንዱ ወይም ሁለቱ አዘውትረው ከተጠቀሙ በቂ ነው ሌላውን የቀረውን እንግዲህ ቀዳሚ እርምጃ ደግሞ በቀጣይ ክፍል ነው ምናቀርብላችሁ በሁለት ክፍል ነው የምናቀርብላችሁ እንግዲህ የምግብ አለመፈጨትን ማለት ነው የመጀመሪያው ክፍል እንግዲህ ይሆናል እንዴት ምግብ አልፈጭሽን ምን ማድረግ አለብን የጨጓራ አሲድ በሚያንስበት ጊዜ እና በሚዛባበት ጊዜ ምን አድርገ ልናስታክል እንችላለን የሚለውን አይተናል ስለ ቀዳሚ እርምጃዎች ወይም ደግሞ እንደዚህ አይነት ችግር በሚያጋጥመ ሰት ሀኪም ቤት በፊት ቤታችን ውስጥ ምን ማድረግ አለብን የሚለውንም አብረን አይተናል እንግዲህ በክፍል ደግሞ ስለ ማቅለሽለሽ ጥቂት ትኩሳት ምናምን ሌሎች ቀዳሚ እርምጃዎች ነው በቤታችን ውስጥ ቀለል አድርገን የምንጠቀምባቸው የህክምና ዘዴዎች አሉ እነሱን እንነግራችኋለን እንግዲህ ለዚህ ቻናል አዲስ ሆናችሁ ቻናልችን ሰብስክራይብ ያደረጋችሁ ቤተሰቡ ቻናላችን ቤተሰብ የሆናችሁ ደግሞ ቪዲዮቹ እናንተ ሌሎች እንዲጠቀሙ ሼር ማድረጋችሁን አትርሱ ነው የምንለው እንግዲህ በክፍል ሁለት በድጋሚ እስከምንገናኝ ሰላም ቆዩ እንላለን